هاي بصوتي اللبنية ترى بامني جي كما تطب سشا تاسكي نلفج سامي يا نينات انكوان انشي تندلاك اي متنورا يا بيلجيت مستنكوان مرت مرت بصوت على باتشي اني سلا راسي انجي سلا سوالاك اشي كوي سلا سيتنا وانت جنيونا سلا الجمرش يسو بصوت اللبش من نبل بنورو جنات يمي متى بصوت اللبين ينبتي ما نعمنش سوبا غاري متى اسلوانا هلوم چلو تندامي نورون يمشي يونورال اوكو ما نم چلو تي نورو زم بلو مستلش تاري تاتون يك امك امك كون عيد الله انشا اگرون سو تقلا لا تجارك شوكو يما يتطو ما ملشي چالو የኑሮ ውድነት አናቱ ላይ ወጥቶ አጨለሎታል። አትሰሳጂ እኔ ከማይጠጣው ህብረተሰብ ውስጥ አንዷ ነኝ ለምን አልጨለልኩም? ውይ ውይ ጨለለሻል እኮ በእምኔ ጠንቋይ ለራሱ ያቀም እንደሚባል ሆኖብሽ ነው እንጂ በየመሃሉ ቀጀብ በማረከ ጀመረሽ ሰንብተሽ ትይ እንጂ ምናልባት በጨለላ አይንሽ ያይሽኝ ስለሆነ አይመስልሽም የጨለልኩብሽ? ስሚኝማ ያንቺ አይነቱ ገገማ መጠጣ አልጠጣም ብሎ ኑሮ እንደ ፊውዳል አገዛዝ አናቱ ላይ ሲወጣበት ቀጅቦ ያለውን ልንገርሽማ እሺ ስማሽ ይኸውልሽ በየመሃሉ ቀምቀም እያደረገ ብሶቱን እንደማስተንፈስ ከትዳር በፊትና ከትዳር በኋላ ያሉ ችግሮች ተጠራቅመው አናቱ ላይ ወጥተው ጉብ አሉልሽ እሺ ቆይ ቆይ ኧረ እንዴ ስለሰው ያወራሁኝ ራሴ ከመቀጀቢ በፊት ክሮሮ ይላርጥ ውሻ ራሱ የሚያብደው እኮ በውሃ ጥም ነው ቶቦ ሃንጂ መጠጥ አይደለም ወደኛ ነፍስ ያለው ነጠማጭ አጥተው ነው ኧረ በይ በቃሽ እንዴ ከዚህ በላይ ሰክተሽ ደሞ እንዳዘባርቂብኝ ውይ እስኪ በቤተሰብ መሃል አትግቢ እኔና መጠጥ ተዋደን ተከባብረን አንተ ትብስ እኔ ትብስ ተባብለን ነው የምንኖር እንዴ ትንሽ ስትቆዩ አንቺ ብስብስ አንተ ብስብስ መባባላችሁ አይቀርም ውይ እስኪ የኔ ለቀቅ የራስሽን ቃጠበቅ እንዴ